ሰላም የኢሙቲዩብ ቤተሰቦች እንደምን ቆያችሁልን? ዛሬ ባለፈው ካቆምንበት ተከታዩን ክፍል ይዘንላችሁ ቀርበናል። እናንተም ለቻናላችን ቤተሰብ ካልሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ ምክንያቱም ቪዲዮውም አሱናስ ልክ እንደተለቀቀ እንዲደርሳችሁ ማለት ነው። ይስተካከል የምትሉት ነገር ካለ ኮሜንት ላይ ገብታችሁ ኮሜንት እንድታደርጉልን፣ ደግሞ መልእክታችሁን እንድታስቀምጡልን እኛም እንመልስላችኋለን። ባለፈው ስለ ኢቲክስ what is ethics ሚለውን አይተን ነበር። ethics may share common ground with the law, religious belief, popular opinion, professional code and the dictates of authorities figure። ምናልባት የኢቲክስ ከሌሎችም ጋር ኮመን ሪሌሽንሺፕ ሊኖረው ይችላል፣ ወይም ደግሞ ኮመን ግራውንድ ቤዝ ሊኖረው ይችላል ከለው ጋር፣ ወይም ደግሞ ሪሊጂየስ ቢሊፍ ከሃይማኖት ጋር፣ ፖፑላር ኦፒኒዮኖች፣ ፕሮፌሽናል ኮዶች ከነዚህ ጋር ኮመን ግራውንድ ሊኖረው ይችላል። ኢቲክስ አስ የሰብጀክት ማተር ማለት ነው። ኮመን ግራውንድ ነው ቤዝ ሊኖራቸው ይችላል፣ ወይም ደግሞ ኢንተር ኮኔክሽን ሊኖረው ይችላል። ግን ሞር ብሮደር ይሆናል ይሄ ኢቲክስ ማለት ነው። it is also broader than all of this and offers a set of tools and value against which their appropriateness can be evaluated። the appropriateness ላይ ኢቫሉዌት ለማድረግ ሞር ቱል ሰፖርት በማድረግ ማለት ነው። እንደውም እንደ ሴት ኦፍ ቱል ሆኖ ሊጠቅመን ይችላል። ሞር ብሮደርም ሊሆን ይችላል ማለት ነው። ኢቲክስ in the case of ethics ማለት ነው። ከሌሎችም ጋር ኮመን ግራውንድ ቢኖራቸውም ቤዝ ቢኖራቸውም ግን ሞር ብሮደር ሆኖ እንደ ሴት ኦፍ ቱል ሆኖ እና አፕሮፕሪየት ኢቫሉዌት ለማድረግ እንደ ቤዝ ሊሆነን ይችላል ማለት ነው። ethical questions are not concerned with what one would do and essentially psychological concerns, but what one ought to do. More focus on what one ought to do. ምን ተደረገ ሳይሆን ብዙ ጊዜ ፎከሳቸው ምን መደረግ አለበት ማለት ነው። ይሄ ሳይኮሎጂካል ኮንሰርኑን ይተዋል። more focus on what one ought to do፣ ምን መደረግ አለበት ማለት ነው። Judgments about such decisions are generally expressed with words like on what ought to do ከሚለው ጋር more express የሚደረጉት እንደዚህ ጀጅመንቶች ላይ ሲሰጥ right and wrong፣ ትክክል ነው ስህተት ነው፣ should or ought to be ማለት ነው፣ or obligation and duty ሎን more focus አድርጎ ሊጠቀም ይችላል ማለት ነው። Occasionally the term ethics is used interchangeably with morals, more ከሌሎች ኮንሴፕቶች ጋር በተለያየ ዲሲፕሊን ላይ moral and that is moral and ethics more interchangeable ልንጠቀማቸው እንችላለን እንደ አገባቡ ማለት ነው። በመካከላቸው ያለው ዲፈረንስ ሞር እንትን ቢሆንም ኦብቪየስ ቢሆንም ግን አንድ ጊዜ አሁን ምሳሌ ቢዝነስ ኦር ሜዲካል ኢቲክስ ላይ ወይም ደግሞ ሜዲካል ኢቲክስ ላይ እንደ ሞራል ኢንተርቼንጀብል አድርገን ልንጠቀም እንችላለን ማለት ነው። እዚህ ጋር ሞራል እና ኢቲክስ ሲኖኒመስ ይሆናሉ። ዲፈረንሳቸው እንዳለ ሆነው አንዳንድ ቦታ ላይ እንደ ሲኖኒመስ ሆኖ የሚመጡበት ቦታም ሊኖር ይችላል ማለት ነው። although this is acceptable, a precise usage would apply the terms moral to the conduct itself, while the terms ethics and ethicals would refer to the study of moral conduct or to the code that one follows. A acceptable የሆነ precise የሆነ usage and apply ሊያደርግልን ይችላል እዚህ ethics ላይ ማለት ነው። ሞራል ደግሞ ሞራል acts or refer to the conduct itself፣ ኮንዳክት ራሱ ማለት ነው። ራሱ ኮንዳክቱ ራሱ ያ አፕላይ የሚደረገው ነገር እንደ ሞራል ልንጠቀመው እንችላለን። ምሳሌ ልብስ ያለ መልበስ አንድ ሶሳይቲ ላይ እንደ ሀቢት ቢሆን ያ ያለ መልበስ ሀቢት መሆኑ ራሱ ኮንዳክት itself ምንድነው ማለት ነው? ሞራል ነው ማለት ነው። while the term ethics and ethicals would refer to the study of moral conduct or to the code that one follows። ethic ወይ ደግሞ ethical conduct ላይ ምንድነው ፎከስ የሚያደርገው? which one to follow፣ የትኛው ነው ትክክለኛ ፎሎ መደረግ ያለበት ሞራል ኮንዳክት የትኛው ነው ከሚለው ጋር ማለት ነው። አንድ ነገር ትክክለኛነቱና ስህተቱን የሚያረጋግጥልን ይህ ነገር ትክክል ነው ትክክል አይደለም፣ ልብስ ያለ መልበስ በአንድ ሶሳይቲ ውስጥ እንደ ኖርም ቢሆን እንደ ሀቢት ቢሆን ግን ያ ነገር ትክክል አይደለም ወይም ደግሞ ትክክል ነው ብሎ ጀጅመንት የሚሰጥልን ፓርት ኤቲክስ ብለን እንወስደዋለን ማለት ነው። ሞር ዲፈረንሳቸው በእንደዚህ መልኩ መረዳት እንችላለን። but what makes any act moral or immoral, right or wrong fall within the province of
ኤቲክስ ማለት ነው ያኛው አክቱ ኮንዳክት ይስተልፍ ሲሆን ኤቲክስ ደግሞ ሞር ያ ነገር ሞራል ኦር ኢሞራል either right or wrong ብሎ ጀጅመንት ላይ ወይም ጀጅ ሊያደርግልን ይችላል ማለት ነው ሞር ኤቲክስ ላይ ነው ፎከስ የሚያደርገው ይሄን ሞራል ላይ ግን ኮንዳክት itself ራሱ ነው ማለት ነው thus what makes any act such as lying or stealing right or wrong ሚልልን አንድ ነገር ምሳሌ መዋሸት መስረቅ አንድ ሶሳይቲ ላይ ልማድ ሀቢት ከሆነ ያ ሞራል ነው አክሴፕቴብል ነው ማለት ነው ግን እንደ ኤቲክስ ላይ that is right or wrong ይትክኖ ይትካል ብሎ ጀጅመንት ሰጥልን መንገድ ስተዲ የሚያደርግልን መንገድ set of principle ethics ብለን እንጠራዋለን ማለት ነው and what makes any entities good are ethical problems አንድ ነገር good የሚያደርገው ምንድነው እንዲሁም ደግሞ ያ ፕሮብሌሙ ethical ፕሮብሌም አይደለም ብሎ ፎከስ ሞር ጀነራሊ ፎከስ ያደርግልናል ማለት ethics ከሆነ in short morality refers to the degree to which an action conform to a standard or norm of human conduct ያን ተግባር ሞራሊቲ ላይ ፎከስ የሚያደርገው ምንድነው ያ ተግባር ከሂውማን ኖርም ከዛ ሀቢት ላይ ከዛ ካለው ኖርም ላይ ኮንፎርም አደረገው ይታል አደረገም ምሳሌ ቅድም ባነሳው ኤግዛምፕል ላይ ልብስ ባይለበስ ራቆት ቢትከድ ያ ከሂውማን ኮንዳክት ላይ ኮንፎርም አደረገው ይታል አደረገም ኖርሙ ባይለበስ ምን ከሆነ ያ ነገር ትክክል ነው ማለት ነው እንደ ሞራሊቲ በሞራሊቲ ሂሳብ ኖርሙ ልብስ መልበስ ከሆነ ያን ኮምፎርት አላደረገም ማለት ነው ኖት ኮምፎርት ቱ the standard or the norm of human act or human conduct ማለት ነው ስለዚህ more focus on the norm of the society or the conduct of society or the habit of the society more focus ያደርግልናል ሞራሊቲ ማለት ነው ethics refers to the philosophical study of value and of what constitutes good and bad human conduct በተቃራኒው ደግሞ ኢቲክስ ይሄን ነገር ኮንዳክት ከሂውማን ኮንዳክት ወይም ደግሞ ከሂውማን ሶሳይቲ ካለው ሀቢት ነው ሀቢት ያለ ማለት ሳይሆን ሞር ፎከስ ኦን ጉድነስ ኤንድ ኢትስ ባድነስ ያ ነገር አክሴፕቴብል ቱ ሶሳይቲ ብሎ ከተቀበለ በኋላ ሞራሊቲው ራይት ኦር ሮንግ ነው ትክክል ነው ትክክል አይደለም በስታንዳርድ ኦፍ ፕሪንሲፕል ማለት ነው ያ ነገር ይሄን ትክክል መሆኑንና አለመሆኑን ሪፈር ያደርግልናል በፊሎሶፊካል ቪው ፖይንት ማለት ነው ኢቲክስ Generally, ethics is the critical examination and evaluation of what is good, evil, right and wrong in human conduct. Examine የምናደርግበት ማለት ያ ነገር ምሳሌ good ሊሆን ይችላል evil ሊሆን ይችላል right and wrong ብለን examine የምናደርግበት መንገድ ማለት critical examination ማለት ነው ትክክለኛ የሆነ examine የምናደርግበት መንገድ ethics ብለን እንጠራዋለን ያ ነገር right ነው wrong ነው good ነው bad ነው A specific set of principles, values and guidelines for a particular group or organization. ስለዚህ እንደ ፕሪንሲፕል እንጠቀመዋለን እንደ ቫልዩ ማለት ነው ወይም ደግሞ እንደ ጋይድላይን እንጠቀመዋለን ያ አክሽን for either for organization or for a group ማለት ነው Ethics is the study of goodness, right action and moral responsibility ላይ ነው ደጋግመዋል ማለት ነው ያ goodness ወይም ደግሞ right action ያ ነገር ሞራሊ ሪስፖንሲብል መሆንና አለመሆን ማለት ነው it asks what choice and ends we ought to pursue and what moral principles should govern our pursuits and choice ያ ነገር ሞራሊቲው ኢንዱ ማለት ነው we ought to pursue and what moral principle should govern our pursuit የትኛው ሞራል ፕሪንሲፕል ነው እኛን ገቨርን ሊያደርገን ይገባል ከሚለው ጋር ያያይዘዋል ማለት ነው ኢቲክስ ከሆነ What is morality? Morality ላይ ደግሞ ከሱ ተቃራኒ is one of most frequently used terms. It can mean different things to different people. Different things to different people. እንደ viewpoint ማለት እንደ ሰው ሊለያይ ይችላል ማለት ነው. For viewpoints for one individuals it differs from another individuals. Morality is commonly used word in most cultures ማለት ነው አንድ ካልቸር ላይ ሞራል የሆነው ሌላ ካልቸር ላይ ሞራል ላይሆንልን ይችላል ማለት ነው ስለዚህ እንደ ኢንተርቼንጀብል ማለት ነው በየሶሳይቲው ቼንጀብል ነው ወርድ ነው ማለት ነው አክሴፕቴብል ሊሆን ይችላል አንድ ቦታ ላይ ያ ፕራክቲስ ደግሞ ያ ሀቢት ኦር ያ ኖርም ሌላ ቦታ ላይ ደግሞ ነን አክሴፕቴብል ሊሆን ይችላል ሞራሊቲ from dictionary definitions ዲክሽነሪ ላይ ከላቲን ላይ ሞራልሺያ ከሚለው የመጣ ሲሆን ማነር
character, proper or behavior የሚሉት ወርዶችን constitute ወይም ደግሞ synonymous ሊሆኑ ይችላል manner or character maybe proper behavior የሚሉትን refers to the concepts of human action which pertains to matter of right and wrong also referred to as good and evil ማለት ነው ባጭሩ right and wrong ያ ነገር ትክክለኛቱና ትክክል አለመሆኑን ማለት ነው ራሱ አክሽኑ ነው እዚህ ጋር ኤቲክስ ላይ ከሆነ ያ ኤቲክሱን በፕሪንሲፕልና በፕሪንሲፕል ተመርኩዞ ይሄ አክሽን ራይት ነው ሮንግ ነው የሚለው ይሄ ግን ራሱ ራይት ይሄ ራይት አክሽን ነው ይሄ ሮንግ አክሽን ነው ሶሳይቲው አክሰፕት የሚያደርግበት መንገድ ነው ማለት የሞራሊቲ it can be used to mean the generally accepted code of conduct in a societies or within a subgroup of societies and a society with accepted code ማለት ነው ያ conduct ደግሞ ያን behavior is accepted ማለት ነው ተቀባይነት ያለው conduct ማለት ነው it relates to value expressed as a matter of individual choice those values to which we ought to aspire and those values shared within cultures religious secular or philosophical community however it becomes ambiguous when defined by different ethnic groups especially in the multicultural societies like Ethiopia እንደ ሀገራችን ባሉት ሶሳይቲዎች multicultural ላይ አንድን ሞራሊቲ ሌላ ቦታ ኢሞራል የሚሆንበት አጋጣሚ ይኖራል አክሴፕቴብል የሆነው ሌላ ቦታ ደግሞ ነን አክሴፕቴብል ማለት ነው መልቲካልቸራል በሆነ ሶሳይቲ ውስጥ ያን ሞራሊቲ አንድ ነገር አምቢየስ ማለት ዲፋይን ለማድረግ አምቢየስ ማለት የሆነ የተዛባ ሚኒንግ አለው ማለት ነው አንድ ቦታ ላይ አፕላይ ልታደርገው እንችላለን ሌላ ቦታ ላይ ደግሞ አፕላይ ልናደርገው እንችላለን ማለት ነው Socrates is rightly asserted that morality is not a small matter in fact moral philosophy is the attempt to achieve a systematic understanding of the nature of morality and what it requires of us in Socrates word it is how we ought to live ማለት እንዴት መኖር እንዳለብን ማለት ነው how ought እንዴት መኖር አለብን የማለት ከኖርሙ ጋር ኮምፎርት በመሆን ማለት ነው living in a multicultural Ethiopia how we ought to live can be very complicated because of the diversity of cultures that is vast and unique ቅድም እንዳለው ዳይቨርሲቲ ካልቸር ላይ ከሆነ ያ ነገር አምቢጂየስ ይሆናል ዲፋይን ለማድረግ ጀነራል የሆነ አንድ አይነት ሞራሊቲ ለመፍጠር ልንቸገር እንችላለን ማለት ነው ምክንያቱም እንደ ኤትኒክ ግሩፑ ሊለይ ስለሚችል ethics is usually associated with a certain conduct within a profession for example the code of ethics for the teaching profession ethics ላይ ከሆነ ግን ከመርሁ ጋር ማለት certain conduct ማለት ነው ከሰርቴን ኮንዳክት ማለት ነው ምናልባት ከፕሮፌሽናል ኮንዳክት ሊሆን ይችላል ለምሳሌ መምህራኖች ጋውን መልበስ አለባቸው ቢባል ያ ጋውን የተለበሰበት ሲስተም ኦር ይህ ከከምንዱ በመነሳት ነው ከፕሪንሲፕሉ ነው ማለት ነው እንደ ዲሲፕሊን አርገን ወስቷለን ያ ነገር ዲሲፕሊንድ ነው ወይ ደግሞ በፕሪንሲፕል በመርህ ደረጃ ነው ማለት ነው ቲክስ ላይ ከሆነ ከፕሮፌሽናል ኮዶች እና ያ ነገር ሰርቴን ኮንዳክት ነው ማለት ነው ለዛ ነገር Morality is a more general term referring to the character of individuals in community. ያ ነገር ግን ሞራሊቲ ከሆነ ግን ራሱ ካራክተሩ ማለት ነው በኢንዲቪጁዋል ሊሆን ይችላል ኮሚኒቲ ላይ ሊሆን ይችላል ያለው ካራክተር ኮንዳክቱ ሞራሊቲ ይሆናል ማለት ነው ኤቲክሱ ግን ከፕሮፌሽናል ኮድ ኦፍ ኮንዳክት ማለት ነው በመነሳት Morality is the principles and values that actually guide for better or those principles and values that actually guide for better or worse individuals' personal conduct. The informal system of relations, rational being by which they govern their behavior in order to lessen harm or evil and do good. This system also informal enjoys amazing agreement across time and cultures concerning moral role and moral idea and moral virtues ያለ ይቀጥላል ማለት ይሄ ከኮንዳክቱ ጋር ከቅድም ካነሳ ነው አግሪመንት ያ አክሮስ ታይም ከጊዜ ወደ ጊዜ ሊሆን ይችላል ወይም በአንድ ጊዜ የተገደበ ሊሆን ይችላል ማለት ያ ኮንዳክት ሰዎችን እንደ ጥሩ ነገር ብሎ የሚወስዱት ነገር ማለት ነው
whatever else may be said about it, it is about things over which we have control that lead to bettering human life. አጠቃላይ ዋና ግንትኑ ምንድነው ጎሉ ምንድነው bettering human life ማለት ነው ያለው ነገር ለማሻሻል ማለት ነው it is different in every society and convenient term for society's approved habits ያን morality ቅድም እንዳየነው ከሶሳይቲ ዲፈረንት ሊሆን ይችላል አንድ ሶሳይቲ ላይ አክሴፕቲቭ የሆነው ሌላ ሶሳይቲ ላይ ደግሞ ነን አክሴፕቴብል ሊሆን ይችላል ማለት ነው convenient term for society's approved habits ያን አፕሩቭ ያደረገው ሶሳይቲ ለራሱ በሚመቸው ሁኔታ ወይ ደግሞ convenient በሆነ መልኩ አፕሩቭ ያደርጋል ማለት ነው ethics and laws ሚለው የመጨረሻው የቻፕተር 1 ቶፒክ ሲሆን ምን ለማንሳት ተፈልጎ ነው as against moral and ethics laws are enormous formally approved by states power or national or international political bodies ethics ላይ ከሆነ ፕሪንሲፕል ጋይዲንግ ፕሪንሲፕል ላይ ነበር እዚህ ጋር ግን እንደ ስቴት ላይ አንድ ስቴት ላይ ኖርማሊ አፕሩቭ የሚደረግ ማለት ነው ተረቅቆ የሚወጣ ስቴት ላይ ተረቅቆ የሚወጣ ናሽናሊ ኦር ኢንተርናሽናሊ ፖለቲካል ቦዲ ሊሆን ይችላል ወይም ደግሞ ሀገር ሊሆን ይችላል እንደ መርህ ምን ተጠቀመው ማለት ነው ፎርማሊ በመደበኛ አፕሩቭ የተደረገ ማለት ነው ያኛው ግን ኢቲክስ ላይ ደግሞ ወይም ደግሞ ሞራል ላይ እንደ ስታንዳርድ ፕሪንሲፕል ነበር ማለት ነው እኛ ምን ሄድበት መንገድ እነዚህ ግን አፕሩቭ የተደረገ የተጻፈ ነው ማለት ነው many laws are instituted in order to promote well-being resolve conflicts of interest and promote social harmony however there are several reasons why ethics is not law ምናልባት ከሲሚላሪቲ ውስጥ አንዱ ምንድነው ኢቲክስ ውስጥ ከኢቲክስ እና ከለው promote well-being ነው ማለት ነው የሶሳይቲ or resolve conflict of interest ግን ዲፈረንስ አላቸው እንደዚሁ first some actions that are illegal may not be unethical አንድ ነገር ኢሌጋል በህግ ደረጃ በለው ደረጃ ኢሌጋል ከሆነ ኤቲክስ ላይ ደግሞ አንኢቲካል ሊሆን ይችላል ማለት ነው እና ኮንዳክት የምናደርግበት መንገድ አንኢቲካል ሊሆን ይችላል ግን ህጉ ደግሞ ኢሌጋል ሊሆን ይችላል ለምሳሌ እዚህ ጋር ኤግዛምፕል ይሰጣል ምን ይላል ስፒዲንግ ወይም ደግሞ ከመጠን በላይ ማሽከርከር ምንላል is illegal በህግ ደረጃ የተከለከለ ነው ከመጠን በላይ ማሽከርከር ወይም ደግሞ ፍጥነትን ከኖርማሉ በላይ በማሽከርከር ምክንያቱም አደጋ ሊያደርስ ስለሚችል ማለት ነው እንደ ኢቲክሱ ግን but one may have an ethical obligation to break the speed limits አንዳንዴ ኤቲካል የሆነ ግዴታ ሊኖርበት ይችላል ያን ሊሚት ሊጥስ ማለት ነው ከመጠን በላይ ሊያሽከረክር ይችላል ለምን ምሳሌ in order to transport someone to hospital in an emergency ጊዜ ሰዎችን ወደ ሆስፒታል በአፋጣኝ ለማድረስ ሲባል ስፒድ ሊሚቱ ሊጣስ ይችላል ማለት ነው ስለዚህ እንደለው ኢሌጋል ነበር ስፒዲንግ ማሽከርከር ኢሌጋል ነበር ግን ኢቲካሊ ግን ያ ነገር ነፍስ ዘመራን ስለሆነ ሞር ፖዚቲቭ ሊሆን ይችላል ማለት ነው ፖዚቲቭ ነገር ወይ ኢቲካል ወደ ሆነ ነገር ሊያመራ ይችላል ማለት ነው አንዳንዴ ኢሌጋል የሆነ ነገር አንኢቲካል ላይሆን ይችላል ኢቲካል የሆነ ነገር ደግሞ ኢሌጋልም ሊሆን ይችላል ማለት ነው ቻፕተር 1 በዚሁ እናጠናቀቃለን እናንተም ሰብስክራይብ ማድረጋችሁ እንዳትረሱ ቪዲዮውን ከተመቻችሁ ላይክ ይታያል ነገር ካለ ኮሜንት ላይ አስቀምጡልን